ልዩ የኢደል አድሃ አረፋ የመረጃ ማዕዳችን ከመዲናችን አዲስ አበባ እስከ ሐረር ከደቡብ ያገሪቱ ክፍል ደግሞ ሻሸመኔ ወልዲያ ደሴ ሐረርና በተለያዩ ከተሞች ያለውን የኢደል አድሃ አረፋ በዓል የሰላት ስነ ስርዓት ድባቦችን እንቃኛለን። ቅኝታችንን የምንጀምረው ከአዲስ አበባ ነው። ከዚያ በፊት ግን አንድ ማስተዋቂያ አድምጠን እንመለሳለን። እንኳን ለ1433ኛው የኢደል አድሃ አረፋ በዓል አደረሳችሁ። ኢድ ሙባረክ። ቢላል ኮሙኒኬሽን። የቢላል ኮሙኒኬሽን አስተዳደር አመራር አካላትና ሰራተኞች ለመላው ኢትዮጵያውያን ሙስሊሞች በዓሉ የሰላምና የደስታ እንዲሆንላቸው ይመኛሉ። ኢድ ሙባረክ። Bilal Communication. አድማጮች እንግዲህ ቀደም ሲል እንደተቀመጠው በአዲስ አበባ ስታዲየም ዛሬ በተካሄደው የ1433ኛው የኢድ ሰላት እንደተጠናቀቀ እና ከመጠናቀቁ በፊት የነበሩትን ሁኔታዎችና አጠቃላይ ሂደቶች ከባልደረባዬ ኻሊድ መሐመድ ጋር በጋራ በመሆን እናስቃኛቸዋለን። ባልደረባዬ ኻሊድ መሐመድ በርቀት በስልክ ሆኖ እኔ በስቱዲዮ ቅኝታችን እንጀምራለን። በቅድሚያ ለመላው ሙስሊሙ ህብረተሰብ እንኳን ለ1433ኛው የኢድ አልአድሃ በዓል በሰላም አደረሳችሁ በማለት ነው የነበርኩበት እንግዲህ የሚጀምረው። በቀጥታ የሚጀምርልስ በፊት ከኢድ ሰላት በፊት የነበረው ሁኔታ በመግለጽ ይሆናል። እና ዘው ሙስሊሙ በጠዋት ነበር ወደ ስፍራው አላሁ አክበር አላሁ አክበር እያለ ሲያመራ የነበረው። ተክቢራ ነው ዘው ሙስሊሙ ከተለያየ አካባቢ ወደ አዲስ አበባ ስቴዲየም ሲያመራ የነበረው። እና ዘው ሙስሊሙ በጣም ከወትሮ ለየት የሚያደርገውም የዛሬው የኢድ ሰላት ምን ነበረ፣ ከፍተኛ ቁጥር ያላቸው ምዕመናን በስፍራው ተገኝቷል። አምና ካስታምና እንዲሁም ከዚህ በፊት እኔ በተደጋጋሚ አዲስ አበባ ስቴዲየም መስገድ ችያለሁ። የዛን ጊዜ የነበረው ምድር በአረፋ ላይ እንደሚታወቀው በተለይ አዲስ አበባ ውስጥ ያሉ ሙስሊም ምዕመናን ወደ ተለያዩ የሀገሪቱ ክፍሎች ዘመድ ጥያቄ ይንቀሳቀሳሉ። ይሄ እውነታን ተንተርሶ የህዝብ ቁጥሩ ይቀንስ ነበረ ከዚህ ቀደም በነበረው ሁኔታ። ግን በአሁኑ የኢድ ሰላት ምዕመናን ካለው ወቅታዊ ሁኔታዎች ጋር ተያይዞ እንዳልተጓዘ የሚያሳይ እንድምታ ነበረው። ምክንያቱም ከፍተኛ ቁጥር ያላቸው ምዕመናን በስፍራው ተገኝተዋልና እና እንዲህ እንዲህ እያለን እንግዲህ ወደ ሰላቱ ሰው በተክቢራ እየገባ ነበረ። ከህዝበ ሙስሊሙ የመፍትሄ አፈላላጊ ኮሚቴዎቹ እንዲፈቱ የሚለውን ተቃውሞ ወደ ስፍራው ገና ለኢድ ሰላት በሚሄድበት ተክቢራ ላይ አያይዞ እየጨመረ ነበር ሲገልጽ የነበረው። ይህንን ተከትሎ አንዳንድ ሁኔታዎች ተፈጥረዋል። ለምሳሌ እኔ የምጠቅስልህ እኔ ከነበርኩበት ጀማ ስንሄድ የነበረው ወደ ፍሏ መስመር በአምባሳደር አድርገን ነበረ አርጌ ነበረ ወደ ሲሪን የገባሁት። እዛ ጋር የነበረውን ጀማ ተቀላቅዬ በተክቢራ እየሄድን እያለ የአዲስ አበባ መንገድ ትራንስፖርት ድርጅት አለ እዛ ፖስታ ቤት አካባቢ። እዛ ድርጅት አካባቢ ጋር ከፍተኛ ቁጥር ያላቸው የጸጥታ ኃይሎች ነበሩ፣ እንዲሁም አድማ በታኝ ኃይሎች ነበሩ በአካባቢው። እዚሁ ጋር ለመጨመር የመንገድ ትራንስፖርትን ካነሳው አይቀር እዚሁ ጋር ለመጨመር እኔም በዛ በኩል ነበር የገባሁት እና የጸጥታ ኃይሎች ከአንድ ሁለት ምዕመናን ጋር ጫጥብቀው በሚጠይቁበት ሰዓት ሌሎች ምዕመናን አላሁ አክበር አላሁ አክበር አላሁ አክበር እያሉ ይህን ድርጊታቸውን እንዲያቆሙ ያደረጉበትን ሁኔታ ተመልክቻለሁ። ኻሊድ፣ እግረ መንገድ የመንገድ ትራንስፖርትን ስታነሳ ትዝ ብሎኝ ነው። ምናልባት አንተ ካለፍክበት ሰዓት በኋላ ሊሆን ይችላል። እዛ አካባቢ የነበረው ድባብ የጸጥታ ኃይሎች ቁጥራቸው ጨምሮ ነበረ እንዳየው አስራ ሰፋ ግቢ ውስጥ አድማ በታኝ ኃይሎችም ነበሩ። የእሳት አደጋ መኪናም እዛው ግቢ ውስጥ ነበረ እንደሚቆመው የመንገድ ትራንስፖርት ግቢ ውስጥ ማለት ነው። ነጋር ከመንገድ ትራንስፖርት ዋና መስሪያ ቤት ማለት ነው። እና እዛ ፊት ለፊት ላይ ስንደርስ የገጠመን ነገር ምንድን ነው፣ እኔ ደግሞ በደረስኩበት ሰዓት አንድ አምስት ግለሰቦችን ከተቃውሞ እያሰሙ ሲሄዱ ነበረ። ሰው ተክቢራ አላሁ አክበር አላሁ አክበር እያለ ከዛም ባሻገር ደግሞ የሚያሰማው ተቃውሞ ድምፅ ነበረ። ይህንን ተከትሎ አምስት ግለሰቦችን ከተሰልፈው ከሚሄዱት ምዕመናን ውስጥ መንጭቀው ለማስገባት ሙከራ አድርገዋል እና እነኛን አምስት ሰዎች ወስዷቸዋል፣ ወደ ውስጥ አስገብቷቸዋል። በአሁን ላይ ምን ደረጃ ላይ እንደደረሱ በወቅቱም ለማወቅ አልተቻለም። ወዲያውኑ ነው በአካባቢው የነበሩት የጸጥታ ኃይሎች ፌዴራል ፖሊሶች ከግቢው
تلتلتل وطنو بري منگرون ايزا بوتن يابررس لبساد ان اندوم كايزا بكبتوني تلاي بدام غالب بري تقابوت مكيادون سوو سلاما ونو يرنو تكبيرانو ياسفن يالو لن ياسو وش موسادات شو ونالس فلا لكتوس لقبال بي يساليت شين برا هزو مسلمو مزاقا درقو نغر مدنو يتا تساهلو جي نتو سيوزلو بكا نسو موسادات شو ونيا نيدي من قمت سبا ما خدر مكيادون زاقا يالو دباب طوال نبرا منها سوو تكبيران قتلو منقد ماتف بلقار በኪናው ምክራይበት አካባቢ አድርገው ወደ ስቴዲየም የመዛት ሁኔታ ተካሄደና ለኛም ሰዎች እዛ ጋር መወሰዳቸውን እኔም ባይኝ አይቻለሁ ባሁን ሰዓት ለግም እንዳይደረሱ ማውቀልከኛለም እንዴ ያለ እንግዲህ ለጋር ስቴዲየም በራካው ነው የሰገርኩት እዛ በራካው ስደርክ እንግዲህ ህዝቡም ሲሙ ውስጥ የነበረው ተቃውሞ ያሰማ ነበር ከመስጂድ ከስቴዲየሙ ደግሞ በትልቅ ሞንታርቦ ወይንም ድንቅ ማውላ የሚወጣ ድምጽ ነበር ተክቢር አላሁ አክበር አላሁ አክበር የሚለው አዎ ጎልቶ የሚወጣው ከስፒከሩ የሚወጣው ድምጽ ብቻ ነበር ተቀባይ የለውም ዜማው አለ በስፒከሩ ውስጥ ግን ተቀባይ የለውም አዎ ይሄ ነው እንግዲህ ከዛ ድረስ ከነበሩ ሂደት በጣም ለየት የሚያደርግ ድባብ የሚያስመው ይሄ ተክብራ ሲሰማ ይላል ምላሽ ይሰጣል ለምታቀው ኢማሞች ወይንም ሰለፊት ያሉት መመላን ሲሉ ቆአን ያለው ይቀበል ነበር ይሄ ግን በዛሬው የኢድ ሰላት ላይ ማይት አልተቻለም ባለፈው የረመዳን ጾም ፍቺ የኢድ አልፈጥር ሰላትም ተመሳሳይ ሁኔታ ነበር የነበረው ከዚሁ ጋር በተያያዘ ያው ምናልባት ወደ ሰላቱ ስንገባ እናነሳዋለን እሺ ቀጥል ከቴሌውጪ በአብዮት አደባባይ በሰርሰር ጎዳና ከጦራይሎች የሚመጣው የሜክሲኮ መስመር ይዛ በተለያዩ አጥቶች ዘውሲ የተመመ ነበር ወደ አዲስ አበባ ስቴዲየም ሰው ባሉን አትሌቲክ ኮስ ነበር ከወጥሮ ያረፋ ሰላት በተለያየ ሁኔታ ማለት ነው እና አንዳንድ ከሰላት በፊት ቢጫ ያውለበለቡ የመጡ ለማንም ነበሩ ገና ቀድሞ ተቃውሞን በጣም እላይ መድረሱ ነው የሚያሳየው ብዙ ጊዜ ተቃውሞ በአኗር መስጂድም ሆነ በሌሎች ሀገራችን ክልሎች ሲደረግ እንደምታውቁ ሰላት ነው የሚያረጉት መጀመሪያ ምድረው ለማንም ከሰገደ በኋላ ነው እንደዚህ ተቃውሞ የሚያሰማው ያሁኑ የኢድ ሰላት ላይ ግን ቀድሞ ነበረ ሲያሰል የነበሩ ቢጫውንም ሆነ ሌሎችን ነው አንዳንድ ሰዎች እንደውም ቢጫውን ለምን ታሳያላችሁ ፖሊሶች ስሏቸው ሲፈትሿቸው ነው እንደውም ያየሁት ከላይ ያስኩትን አትቀማኝም ወይ ምናምን የሚሉ ነበሩ እና ትክክል ነው እዚህ ላይ ጠቅስ የምፈልገው ነገር በእኔ በኩል ያየሁት በርካታ ቢጫ ወረቀቶች ተበትነው ነበር በተለይም በዚህ በንግድ ባንክ ዋናው መስሪያ ቤት የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት መታጠፊያ በኩል ወደ መንገድ ትራንስፖርት በሚያስገባው ማለት ነው ከብሔራዊ ስትመጣ ወደ ስታዲየም በሚያቋርጠው አስፋልት ላይ የተደረደሩ በርካታ ፌደራሎች ረጋግጠውት በርካታ ለቁጥር የሚያታክት ቢጫ ወረቀቶች ተበትነው አይቻለሁ ስገባ ላይ በደረስኩበት ሰዓት እንዲሁም ለመገመት ይችላልህ ካለው ሁኔታ አንጻርና ቀምተው የበተኑት እንደሆነ መረዳት ችዬ አልፌያለሁ አዎ እና የተበከ እንደሆነ ያሳያል እሱ ይሄ ነገር ምንድነው ያረጋሉ የሚለውን ግምት እንዳደረባቸው ምክንያቱም የምልስ ምታቸው ለዚህ ነገር ምንም አልነበረም እና ይሄ ባለበት ሁኔታ ነው እንግዲህ ወደ 30 ሰዓት ላይ ስንተጋ ህዝቡም ሲሙ ከውጭም ከውጭም ተግቢሮን የሚቀበል ሰው አልነበረም ይሄ በሆነበት ሁኔታ የአንዋር መስጂዱ ኢማም ሸይጣ ሀሩን ሰላቱን ሊያሰግዱ ሲሉ ከማረማቸው በፊት ሰላቱን ታርሙ በፊት ነው እንግዲህ እኛ የመጣነው ለሰላም ነው በሰላም መስገድ አለብን ሲሉ ዳግም ህዝቡ እንግዲህ እዛ ቦታ ተሰብስቦ የነበረው ምእመናን በአስበዋል በአዘት አደባባይ ሙሉ ነው ወደ ቦሌ መስመር ህዝቡ በጣም ከፍተኛ ቁጥር አለው እንዲሁም ከላይ ሰርሰር ጎዳና አለ በሌሎች መንቀጫ ሆኖ ተቃውሞን ዳር እስከ ዳር ነው ያቀለጠው የእሳቸው ንግግር ተከትሎ እኔ ከአጠገቤ ከነበሩ ሰዎች እንደውም የሰማሁት ለምን ይናገራል እዛ ግን ምንድነው ሴጣ ሀሩን ተክቢር አላደረጉም ሰው ሲጀምር አዎ የመጣ ነው ለሰላት ብቻ ነው ብለው ሲናገሩ በጣም ከፍተኛ ተክቢራ ነበረ ከያቅጣጫው የተሰማው እኔም በመሰግድበት አካባቢ እንደነገርኩ ቀደም ሲል መንገድ ትራንስፖርት አካባቢ በመሰግድበት አካባቢ በጣም ከፍተኛ የሆነ ተክቢራ ነው ይህን በሚናገሩ ጊዜ የገጠማቸው እንደጠቀስከው አዎ እና ከዛ በኋላም እንግዲህ የሰላት ሂደቱ ተጀመረ ሰላቱ ከተሰገደ በኋላ ቁርባን ለማድረግ እድል አልሰጠም ህዝበ ሙስሊሙ በአካባቢ የተሰበሰበው ከፍተኛ ቁጥር ያለው ህዝበ ሙስሊም ማለት ነው ተቃውሞን ነው ዳር እስከ ዳር ያቀለጠው እና በጣም ከፍተኛ የሆነ ተቃውሞ ነበረ እኔ በተለያዩ ቦታዎች ተዘዋውሬ ለመቃኘት እንደሞከርኩት እስከ ሰርከል ጎዳና ሙሉን ለማየት ሞክሬያለሁ አብዮት አደባባይ እንዲሁም ሌሎች ቦታዎችን ለመቃኘት ሞክሬያለሁ በሂደቱ ላይ ህዝበ ሙስሊሙ የየራሱን ወጥ የምትለው ነገር የለም ሁሉም በቡድን ይሆናል ይመስላል እንደዛ አይነት ነገሮች ነው አሻቢው ሪዲስ ፓተል መግሊስ ኮሚቴዎቻችን ይፈቱ ምርጫ ህግ ወጥ ነው የተካሄደው ምርጫ ያልመረጥናቸው አይመሩንም በሰዎች ላይ እየደረሰ ያለው በደልና
الله أكبر الله أكبر لا إله إلا الله والله أكبر الله أكبر الله أكبر ولله الحمد አርማቶች ከአዲስ አበባ በቀጥታ የምናልፈው ወደ ክልሎች የኢድ ሰላት ድባብ ላይ ነው። የዛሬው 1433ኛው የኢደል አድሃ አረፋ በዓል በደሴ አልፉርቃን መስጂድ እንደሚሰገድ ትናንት ለአድማጮች ገልጸን ነበር። አጠቃላይ ስነ ስርዓቱ ምን ይመስል ነበር የሚለውን እስኪ ያለውን መረጃ ለሬዲዮ ቢላል አድማጮች ቢያደርሱልን። بسم الله الرحمن الرحيم በ1433 ዓመተ ሂጅራ ያለው የኢድ በዓል አከባበር በደሴ ከተማ አከባቢ ያለው ሁኔታ ከወትሮ ወይም ከብዙ አመታት በፊት ባልነበረ ሁኔታና ባልተለመደ ሁኔታ ነበር የዘንድሮ አመት የተከበረው። ያው በበዓሉ አዜማ ጀምሮ የነበረው የአማነት ሁኔታ ስጋት ይታየበት ውጥረት የነበረበትና ምንም አይነት የኢደል አድሃ ማፍጠሪያዎች ያልነበሩበት እና መስተር ሁኔታዎች የነበሩበት ነበርና ዋዜማው የዛሬውም የበዓል ሁኔታ ያው በሰዓቱ ፕሮግራም ውስጥ ነበረ። የፕሮግራሙም የወጣው በከተማው ቃዲ በኩል ነበር ፕሮግራም የወጣው እና ፕሮግራሙ ሶላቱን ሁሉም ነገር በሁለት ሰዓት እንደሚያበቃ እና ነበረ። ህዝቡም ሁለት ሰዓት ሲሆን ነበረ ገና ያውም ወደዛ መስገጃው እንደስከዛሬ እንደተለመደው ይሄድ የነበረው እና ከዛ በኋላ በእለቱ ወደ አሁኑ ፕሮግራሙ ተጀምሮ ወደ አሁኑ የማይታወቅ ሰው ፕሮግራሙን ሲመራ ማን ነው ይሄ ሰው የሚመራብን እኛ አንከተልም ማለት ጀመረ። እዛው በሰገዳው ቦታ ላይ በዚህ ኩሬታ ላይ ያለ በቃ ሽቶሩ ንስገር ሲባል የአረብ ገና መስጊድ ምክትል አስተጋጅም የነበሩት ሼህ ኡስማን የሚባሉ ሰውዬ ህዝቡ እሳቸው እንዲያስተግደው እሳቸው እንዲሰን ሶላት እንዲመራ በሚጠይቅበት ጊዜ አሁን ባልተመረጡ ሰዎች ሰውዬና
يتوقف مسجد وين اللي فعلوا سوية تشوف إنش بس بزي بعهم فعلوا وذكروني تاوس بس وزلت كفتني على شأن بعشر صوب من هنا شو ساتشو قرتو دنيا سجدوا ساعات هزموا عن سجد بلو كفتني على شأن نسا كذا وعلى يتوس سنت عند ثلاثة أربعة مليون وين سود بيات وشوشة صلاة سجدوا بس وشيء نقول هذا بس هاي سجد تكاموني يا رجال هزم كجيم باش كتر بالي هاي سجد بلو ثمانية سا يتوس سنت عند جنا هاي إني رفشني رفشني سواد درجن سجد على النساء سجد من من هاي كبران بلو لما السجد يتوس سنت تسجد مع لتم جد الزلاي ولا صلاة بعد جزي تسجد مع لتم جد الزلاي يتسجد وكل تو صلاة وش بطلع يبوتانو زاو فركان مسجد لين يتسجد وبوتا زاو فركان لين مجمع عندكوا يالتفن لجستوية إذا أحباش بكل تمرتوا على النبال سوية ساجو تسجدوا زوتا أو بكفة يعني تب بمجلة يلا لو مدا ربش عنا تلاقينا قر لي مراسيل كذا وعلى من الزمن تبش تمسكي وتو بلو زوا بررة هذو كبار راتشوا وعلى كراسو يراسو سو مرتو براسو سو سلاسو تسجدة كتسجدة وعلى كفة يعني تا مفكروش يتايونا برا مفكرو بون بس ديكم بكل هجمان قصو ورقة تنجي بس هكبار سيترقوم لنا على ينم إثيوبيا تلفزيون وش تعملنا وإدمي لكم بس هو جرس أنا من يميلوا بس عم خبر قالوا كلاش نبر هذا وش السماي نبره بزوم مدرسنا يتلاقي على قال لايك كاستي كانوا زاري في درال بوز تلاقي بوثوتش عاد فتاو كم تاو نبرين يبقى كتما خدل بقى تاني ورور راي تاني نبر نورمال بوليس نبره بقى كتما بدت تاني نبره في درال بوز بمين دينور የህዝቡ ስጋትን ምን ነበር እሱ ካለ ህዝቡ ጋር በከፍተኛ ሁኔታ ረብሻ ይነሳል የሚል ነበር ወላ ሁኔታው ታይቱ ተፈንቶ እንደማይታወቅ ሁኔታ ነበር በከተማችን እየተፈገረ የተገለጹት ከበድ ከበድ ያሉናቸው ተወልደን ባልሰው እንዳልተወልደን እንዳልተወልደን መጣት ሀገር ራሳችንን የጠላንበት የሚሉና እንደዚሁም ወረቀቶች ራሱ በዚህ አይነት ሁኔታ አሁን ባልኳቸው አይነት በመፎክር መልክ የተጻፉ በከተማው በከፍተኛ ሁኔታ ነበር የተበተኑት እና ምንም አይነት ግን ያው እንዳልኩ ምንም አይነት ነገር የተፈጠረ ነገር የለም እና ፊትም ወንዱም ከባድ ቃል ነበረ ሲል ሲያስጠነቅቅ የነበረው አሁንም ልጃችን ቢያበቃም አንተኛም ዋ ዋ የሚል ከፍተኛ የሆነ ነገር ነበር ሲባል የነበረው በጣም ወጣቱን ይሄ ደግሞ ከፍተኛውን እንቅስቃሴ ሲያካሄድ የነበረው እና ሁኔታው በጣም አስጊ ሁኔታ ነበር የነበረው አዲስ አበባም ላይ በርካታ ምእመናን እንደዚሁ ቢጫ ወረቀት በማውለብለብ ተቃውሟቸውን ገልጸው ነበርና ምናልባት ከዚህ ከአዲስ አበባው ጋር ተመሳሳይ ሁኔታ ነበር ወይ? ከተማው እንደውም ተክላላ በቢጫ ነበር ከፍተኛ ሁኔታ ሲረጭ የነበረው በአስፋልቱም ሆነ እዛው ኢድ በሚሰገድበት ሁኔታ ገና ከጧትም ሲገባም ሆነ ተሰግዶም ሲመለስ በቢጫ ወረቀት ነበር በከፍተኛ በግልጽ ደግሞ በምንም እንትን በሌለበት ሁኔታ ነበር ሁሉ ቢጫውን ወረቀት ሲለቅ የነበረው እና እንደተባለው ከአንድ አዲስ አበባ ነበር አንድ ላይ የነበረው ሁኔታ ነው። ያሁኑ እንግዲህ የሚለይ በተስከዛ ላይ የነበረው ተቃውሞ ነው። ተቃውሞን አሰምቶ የተለያየ ሁኔታዎችን አድርጎ ነበር የሚወጣው። አሁን ግን አንደኛ በብዛት ያለው ሙስሊም ከግማሽ በላይ የሚወልጠው ሙስሊም ሳይሰግድ በቃ አንሰግድም ብሎ ነበር የወጣው። እንደውም እንድን ነበር የዘንድሮውን ኢድ የሀዘን ቀን ነበር ሲባል የነበረው። የሀዘን ቀን እንጂ የኢድ ቀን አልሆነልንም ሀዘናችን ነው የሚል ነበረ የነበረው የሙስሊም ህዝብ ሁኔታ እና ስለዚህ ካለፈው ኢድ አሁን ትንሽ በርትስቦና ሁኔታው እያንዳንድ ህዝብ ነበረ በጣም ተቃውሞ ሲያሰማ አይነት አላሁ አክበር አላሁ አክበር ላኢላሀ ኢላላህ ወላሁ አክበር አላሁ አክበር አላሁ አክበር ወሊላሂ ልሐምድ አላሁ አክበር አላሁ አክበር ላኢላሀ ኢላላህ ወላሁ ዛሬ በወልዲያ ኢድ ሰላት ስነ ስርዓት ምን ገጽታ ነበረው? የህዝብ ሙስሊሙ ስሜትስ ምን ይመስል ነበር? የሰላት ቦታው የነበረው አሁን ይገኛል መልካ ቆሌ የእግር ኳስ ስቴዲየም ላይ ነበረው። እና በስቴዲየሙ ሰው ከሶስት አድረስ ከባስ ጀምሮ ወደዛ ወደ ቦታው ተገኝቷል። ቦታው ላይ ከተገኘ በኋላ የሰላት ሰዓቱ የተለያዩ ማይክሮፎኖች እና የተለያዩ ትርኢቶች ክፍት ነበርና እነዛ ነገሮች ባለመሟላታቸው ሰዓቱ የሰላት ሰዓት እየራዘ ነበረ። ማይክሮፎኖች እና ሌሎች ነገሮች ተከናዘጋጁ። በዛ አሁን ባለው የአዲሱ ተደረገው ምርጫ ምክንያት የተለያዩ ቅሬታዎች እና ምናምን ስላሉ በፊት የነገርሳቸው የነበሩ ሰዎች እዛ ቦታ ላይ ተገኝተው እንዲያስተባብሩ ፈቃደኛ አልነበሩ እና አዲስ የተመረጡ ሰዎች እና ያው መንግስት የፈለጋቸው ሰዎች ነበሩ ያን ነገር ሲያስተባብሩ ያቸው ኤሌክትሪክ ማበረሰ ስርዓቱ ማስተካከል አልችል ብለው ሶላቱ ተስተባብሎ ወደኋላ ሊተገኝ የነበረበት ሁኔታ የነበረው እና ሰው ግን ምንም ማይክሮፎን አያስፈልገም ምንም አያስፈልገንም ወደ ሰባት ንቁም በማለት አንድ ህዝብ በሙሉ
ተርሶ ሲቆም ያው የግድ እነሱ አራዝ መጃዩ ነበርች ነው ይሄ ስሩና ማፋለ ፈልገው ነበር ያ ነገር ሳይሳካላቸው ታጥፋል ሰው ያው መዛድሩ ወደ ፖሊስ ተቆማል ሶላት ተሰግዶ እንዳበቃ ቀጥታ ሰው ተናግሮ ነው መጀመሪያ የገባው መጥቻይ መረጃዎች በሜሴጅም በመልም ሁሉም ሰው ኢንፎርማሊ ዳይሬክት አድርጓልና ሁሉም ሰው ሬዲ ሆኖ ነበር የገባውና ልክ ሶላት ሲያበቃ ተቀጣው እንዲጀምር ተብሎ ነበርውና ያው ከሀገር አቀፍ ዝግጅት ጋር ተመሳሳይ በሆነ መልኩ እኛም ከአካባቢያችን የታንሳር ቢታገምና ሲሪሻል የሚል ነገር ነው ታስቦ የነበረውና ያው እዛው ላይ ሶላት በኋላ ተቃውሞችን ማሰማል የሚል ነገር ነው የነበረው። ሆኖም ግን ያው እዛ ተቃውሞ ልክ እንደተጀመረ በትግራይ ተጀመረ ሁሉም ሰው በአንድነት ተግዲራውን በሚያሰማር ሰዓት ትላልቆች ስለ ነገሩ ኢንፎርሜሽን ስላልነበራቸው ደንግጠው ወደ ኋላ በማየት አንዳንድ ደግሞ በተለይ በአሁኑ ሰዓት አዲስ አበባ ይቅርታ አዲስ አበባ አመራር ሆነው የተመረጡ ሰዎች የመጅሊስ አመራር ሆነው የተመረጡ ሰዎች ቦታው ላይ ተገኝተው ይሄን ነገር ለሲፈጠር በሚያበት ሰዓትና ሁሉ ሰው ደግሞ ቢጫ ካርድ ይዞ ነበር የገባውና ያ ቢጫ ሁሉ በሚወለበለበት ሰዓት ደንግጠው ወጥቶ የሄዱበት ሁኔታ አለና ፉትቦል የተቋረጠበት ሂደት አለ። ከዛ በኋላ ያሉት ሌላ በዛ በደመቀ ሁኔታ ከወንዶች አካባቢ በተጀመረበት ሰዓት ሴቶችም ከኋላ ነው የነበሩትና ሴቶችም ይሄን ነገር ተቀብለው አብረው በከፍተኛ ድምቀት ተክሲሮ ተማሙቃልና ታስቦ የነበረው ብዙም ሰው ወጣቱ ላይ ኢንፎርሜሽን ተደረገው የነበረው ምንድነው እዛው አድርገን እዛው ጨርሰን ተቃዋሚዎችን አሰምተን ሁሉም ወደ የታችን እንበተናለን ተብሎ የነበረውና ግን ያ ነገር ልክ እንደተጀመረ ሰው በጣም ስሜታዊ ስለነበርና ሁሉም ሰው ብሎ የነበረበት ኢንፎርሜሽን አልደረሰው ሁሉ እዛ ከተገባ በኋላ የተቃውሞ ሰይ ስለበለቀ ሰው አለ እዛው የሰማ ሰው አለና ኢቭን ቢጫ ነገሮችን የሚያወለበልብ ነገር ካጥና የሚያለያዙ ሰዎች ልክ ወጥተው ወደ አውነበር ላይ ፌስታል ቢጫ ፌስታል አዘዛት ያ ነው ያወለበለቡ ሙሉ በሙሉ ከተማውን በሙሉ አሁን የወልዲያ ላይ የሚያደርገው ምንድነው እስካሁን ከተማራቸው ነገሮች ብዙ ተቃውሞች የሚደረጉት እዛው በመስጊጃ ቦታዎች አካባቢ ነውና ወልዲያ ግን ከመልካ ቆሌ ከኳስ ሜዳው ጀምሮ ቀጥታ በመናኸሪያ አድርጎ ፒያሳ ድረስ እዛ አደባባይ ላይ ተዝሮ ከዛ በኋላ ተመልሰው ወደ አዳጎ የሚባል ሰፈር አለ በሆስፒታል ተደረጉ በአዳጎ ተደረጉ ትልቁ የከተማው ምስለሰላም ላይ ያው ተጠናቋል ማለት ነው። እና በጣም በከፍተኛ ሁኔታ በደማቅ ሁኔታ ነው የተደረገው እና ሁሉም ህዝብ በጣም የረካበት እና በጣም የተደሰበበት ዝግጅት ነበር። ጸጥታ ኃይሎች የተባሉት እነሱ የተለያዩ ችግሮችን ለመፍጠር ግን ካሜራ የፖሊስ ካሜራማኖች የተለያዩ ትሮች ህዝቦች መሀል ተጠግተው እንደዚህ እያደረጉ የሰው እየነጣጠሉ በተለይ መፈክር ቤት ልጆች ተጠግተው ስመለሰ የተፈጠ ነበር እና ያን ነገር ቢያደርጉም ሰው በጣም ፍጹም ሰላማዊ ስለነበርና ምንም ሰው ረብሻ ለማስነሳት ፍላጎት ያልነበረው ሰውና እነሱም ይሄን ነገር አስበው እዛ መሀላችን የተቀላቀሉ መሆኑ በማወቁ ምንም ነገር ሳይላቸው ካሜራው ይቆመልን የሚል መቶችንም እያሰማ ነው የነበረውና ከመጀመሪያው ጀምሮ እስከ መጨረሻ ድረስ ያው በነበረው ሂደት ሲሰሙ የነበሩ መፈክሮች የመጀመሪያው በአሁኑ ሰዓት ኮሚቴዎቻችን በተለይ የሚገኙት እና እነሱ እንዲፈቱልን ነው። ሁለተኛው ነገር ደግሞ መንግስት በሃይማኖታችን ጣልቃ አይግባብን፣ ምርጫው ህገወጥ ነውና አንቀበለውም፣ ዳግም ምርጫችን በመስጊዳችን የሚል የተለያዩ አይነት ተቃውሞዎችን እያሰማ የነበረው እና በዲናችንም ደግሞ በህዋት እንሆናለን፣ ዲናችን እንሞታለን፣ በዚህ መልኩ ሁሉም ሲያሰማ የነበረ ነው። ከወልዲያ በቅርብ ርቀት ላይ የምትገኘው ደግሞ በሰሜን ወሎ ዞን የቆቦ ወረዳ ነች። የቆቦ ወረዳ ለመጀመሪያ ጊዜና በአይነቱ ለየት ያለ የተቃውሞ እንቅስቃሴ አስተናግዳለች። ዛሬ በስፍራው የሚገኙ የመረጃ ምንጫችን ተከታዩን መረጃ በስልክ አቀብለውናል። ከመጀመሪያ እስከ መጨረሻ ያለውን ሂደት ተከታትያለሁ። ህብረተሰቡ ያው የሞቱ ወንድሞቹን ሀዘንተኛ እንደሆነ የማይጨፍረው አንዳንድ ሰዎች ሲጠይቋቸው ለምንድን ነው እንደ ድሮ ማትጨፍሩት? ለምንድን ነው እንደ ድሮ ማትደሰቱት? ሲባቸው በየቦታው ሙስሊም ወንድሞቻችን እየተገደሉ መሪዎቻችን በታሰሩበት በዚህ ዘመን እኛ ሀዘናችንን የምንገልጽበት ጊዜ እንጂ ዛሬ የምንደሰትበት ወቅት አይደለም ብለው እየመለሱ ነው። ሌላው ሶላት ከተሰገደ እና ኹጥባ ካዳመጡ በኋላ ሞላ ንጉስ የሚባለው የከተማው ከንቲባ ንግግር ሊያረግ ከመድረክ አካባቢ ማይክራፎን ሊይዝ እሱ ሲጠራ ህዝቡ በተቃውሞ ተነስቶ ጥሎ ንግግሩን ላለማዳመጥ ተቃውሞን ለመግለጽ ቀጠለ። ያው አንዳንድ የራሳቸው ሰዎች የሆኑ አሉ መሰለኝ፣ አስር 15 ማይሆኑ እነሱ ባሉበት ያን ነገር እየተናገረ ነበር ሲባል ነገር አለ። እኔም አብሬ ወጣቶች ጋራ ጉዞዬን ቀጠልኩ። ጉዞ ቀጥለን መንገድ አካባቢ ስንደርስ መሪዎቻችን ይፈቱ፣ ዊኒድ ፍሪደም ነጻነት እንሻለን፣ አህባሽ ወደ መጣበት ሊባኖስ ይመለስ፣ መሪዎቻችን ይፈቱልን፣ የሙስሊሙ ጥያቄ ምላሽ ሊያገኝ ይገባል፣ ህገ መንግስታዊ መብታችን ይከበር፣ ኢስላም ሰላም ነው፣ ሰላማዊነቱን በተለያየ መድረክ አስመስክሯል የሚባሉ መፈክሮችን ይዘው እንደውም በአይን አላየኋቸውም እንጂ የተወሰኑ ወጣቶችም ወያር ስሌቭ ብለው ሁሉ ቲሸርት አዘጋጅተው የለበሱ ሁሉ እንዳሉ ኢንፎርሜሽን ደርሶኛል። ቢያንስ እንግዲህ አንድ የወረዳ ከተማ ነው፣
እዚህ ጋር ምን ረዳው አንድ ነገር አለ ህብረተሰቡ ዳንስ ወራታውን ተገንዝቧል መንግስት ይሄንን ነገር ያይ እንኳን መሪዎቻችን እንዲፈታና ለጠየቅናቸው ሶስት መሰረታዊ ጥያቄዎች ምላሽ ሊሰጠን ይገባል እንግዲህ ግንዛቤ እንዳለ ነው የተረዳነው እስቴዲየም አውቋት የሚጫወቱበት የወረዳ ሻምፒዮና ምናምን የሚደረግበት የኳስ ሜዳ ላይ ነው የተሰገደው ቆሞ 2 ሰዓት ከ10 ላይ ነው ምናልባት ከጸጥታ ጋር በተያያዘ የተከሰተ ችግር ነበር ወይ ምንም የተከሰተ ችግር የለም በዚህ አጋጣሚ በጣም ያሉትም ፖሊስ ናቸው የከተማው ፖሊሶች ናቸው በርግጥ ልዩነት ያለው ምንድነው ከወትሮ በዛ ያለ ፖሊስ ነበር ነው እንጂ ምንም የተደረገ ነገር የለም እንደውም እኛ ጋራም ሲጨፍሩ የነበሩ ሰዎች አሉ ሲቀር ፎቶግራፍ ያነሱም የነበሩ ሰዎች አሉ። እንግዲህ ፖሊሶች ማለት ነው ፖሊሶች ነው ያን ነገር ሲያነሱ የነበሩ ሰዎች አሉ። መንግስት አካላት ሊሆኑ ይችላሉ። ምናልባት ነገ ወዳ ህዝቡ ላይ ምን ሊሆን እንደሚችል አላሁ አለም። ሰዎች እንዳነጋገርኩት ከዚህ በኋላ ምን እንሆናለን? እኛ ለመታሰር ስንፈራ የሞቱ እኮ ነው ወንድሞቻችን። ቢያንስ በዚህ ጊዜ ህገ መንግስታዊ መብታችን ነው። ማንም ሰው የሚሰማውን ስሜት የመናገር ህገ መንግስታዊ መብት አለው። የሚሰማንን ስሜት አውጥተን ተናግረናል። ያልነው ነገር የለም። መሪዎቻችን ይፈቱ፣ ህገ መንግስቱ ይከበር። ይሄን በማለታችን ህገ መንግስቱ ይከበር ብሎ መጠየቅ ወንጀል ሆኖ ተገኝቶ የሚያሳስርበት ዘመን ላይ ስለደረስ ለባት የሚመጣ ለመታሰር እኛ ዝግጁ ነን የሚሉ ሰዎችን ነው አልፎ አልፎ ያገኘው። ኢድ ሙባረክ እንላለን። ያው እንደ ቆቦ ከተማ ኗሪነትህ ወቅታዊ የመብት ጥያቄዎች ጋር በተያያዘ የቆቦ እና አካባቢዋ ሙስሊም ማህበረሰብ ሰላማዊ የተቃውሞ ድምፁን ያሰማበት አጋጣሚ የዛሬው የመጀመሪያ ነው ወይስ ከዚህ በፊት ልምድ ነበረ ወይ? ኧረ ከዚህ በፊት ልምድ የለም። ገና ለመጀመሪያ ያን ጊዜ የመጀመሪያ ጊዜ ነው ዛሬ የተደረገው። ከዚህ በፊት ግን አንድ ጊዜ ለሱልካ ፕሮግራም የሆነ ነገር ለማዘጋጀት ፈልገን በዛኔ የተወሰነ መስጊድ ላይ አሰምተዋል። አሁን ለሁለተኛ ጊዜ ነው ማለት ነው። ዛሬ ግን ባገኘነው አጋጣሚ እና በዚህ በኢድ ፕሮግራም ማለት ነው ከመስገጃ ቦታ እስከ መስጊዳችን ድረስ መባል የሚገባቸውን ሁሉ እየተገዝነ መስጊድ ድረስ መጥተናል ማለት ነው። እና ለየት የሚያደርገው ምንድን ነው? ከባለፈው ትንሽ ህዝቡ በዛ ስለሚል ወጣቱ በነቂስ ስለወጣ ማለት ያለበትን ነገር በሙሉ ሳይፈራ፣ ፖሊሶችን ሳይፈራ፣ የመንግስት አካላትን ሳይፈራ፣ ባለስልጣኖችም ነበሩ ከኋላ የተከተሉ ነበረ፣ ሙሉ በሙሉ ሀሳቡን ገልጾ ነው የገባው ማለት ይቻላል። እስቲ ካነሳቸው የተቃውሞ መፈክሮች መካከል አንዳንዶቹን ልጠቅስልህ ትችላለህ? ወጣቱ ካነሳው ለምሳሌ ኮሚቴዎቻችን ይፈቱ፣ አባይ ይገደባል፣ አህባሽ ወደነበረበት ይመለሳል እና የመሳሰሉት ናቸው። ከዚሁ ጋር በተያያዘ ማለት ነው እንዴት በዛሬው የኢደል አድሃ አረፋ በዓል ላይ ህዝቡ ስሜቱን አውጥቶ በአደባባይ ሊገልጽ የቻለበት ምክንያት ምንድን ነው? ምክንያቱ ያው የኮሚቴዎቹ መታሰር እና በተለይ አሁን ወቅታዊ ጉዳይ ደግሞ በዚህ በገርብ አካባቢ የሞቱ ወንድሞቻችን አሉ እና የነዛ ስሜት ነው ይህን ነገር ያነሳሰበ ይቻላል። መልካም። ከቆቦ ላደረስከን መረጃ በአላህ ሱብሃነሁ ወተዓላ ስም እናመሰግናለን። ጀዛከላህ ያ ኢላሂ ያ ኢላሂ። ቢስሚላህ። መጀመሪያ ጠዋቸው ያው ተቃውሞውን አስቦበት ነው የወጣው እና ደስተኛም ሳይሆን ነው ወንድሞቻችን ትላንትና ይፈታሉ የሚል ህዝበ ሙስሊሙ ላይ ተስፋ ነበረ። ሳይፈቱ ስለቀሩ በጣም በስሜት ውስጡ ተቃጥሎ ነበር ለሰላት የሚወጣው። ሰላቱን ለመስገድ ራሱ አልቻለም ስሜት ብዙ። የተወሰኑ ሰዎች በጣም ከንዴት አንጻር ከሰላቱ በፊት ራሱ ጀምረው ነበር ተክቢራ እና አላህን ፍሩ ሰላታችን እንስገድ ብለው ለመኑት ሰው እና ሰላቱ እንዳለቀ እንደምንም ታገሱና ሰው አላህ ፍራ ስለተባለ አቆመ። ሰላቱ ካለቀ በኋላ አሰላሙ አለይኩም የመጀመሪያው ሰላምታ ሲደረግ ተቃውሞውን በጣም ቀጠለ። ከዛ ሁጥባ እንዳያረጉም ኢማሙ እንዳያረጉም እንዳይሰማም ተነሳ ሰው ወደ ኢማሙ ጋር ሄደና ተቃውሞ አሰማ። ተቃውሞ ቀጥሎ ማለት ነው ከአዲሱ ስታዲየም ማለት ነው አራተኛ የሚባል ቦታ ነው ከዛ አንስቶ እስከ ፈረስ መጋላ የሚባል ቦታ አለ አደባባይ ማለትም መድኃኔዓለም ቤተክርስቲያን የሚባል ቦታ አለ እዛ ድረስ ሄደው እና ከዛ እንደገና ወደ ላይ ወጡ ወደ አስተዳደር በኋላ አራት ዙር ነው አምስት ዙር አደባባይ ከተዞረ በኋላ ማለት ነው የተወሰነው ሰውም ተበታትኖ ነበር። ያው በሰላም በዚህ ይህን ያህል ተቃውሞዎችን ካስማም ብሎ ተበታትኖ ነበር። የተወሰኑ ሰዎችን ያዟቸው ፌዴራል ከላይም ከታችም ከቧቸው ነበር እና አቁሙ ምናምን ተባብለው ከዛ ፌዴራሎች የተወሰኑ ሰዎች አስቀመጡ እና በቃ እስካሁን ተቃውሞዎቹ ሰምተናል ተቀብለናል ለሚመለከተው አካል ተቃውሞዎቹ ሰምቷቸዋል ስለዚህ ከአሁን በኋላ አቁሙ ምናምን ብለው በስም ወደ ቤታችሁ ተግቡ ብለው የደህንነት አባላትም ከፍተኛ የደህንነት አባላትም ነበሩ። ተቃውሞ በእርግጥ
በእርግጥ በራሪ ወረቀት ትላንት ማታ ከሰዓት በኋላ ከሰዓት በኋላ ነው የተጀመረው። በራሪ ወረቀት ለብዙ ሰዎች ተሰጥቷል። ያም ይህ የነበረው አብዛኛው ወንድሞቻችን ይፈቱ፣ ምርጫው እኛን አይወክለንም፣ ምርጫው ተቀባይነት የለውም፣ የሙስሊሙ መብት ለሙስሊሙ ይተው የሚሉ መፈክሮች በእያንዳንዱ ስታዲየም ውስጥ የገባ ሙስሊም ላይ ተደርሷል። በከፊል ጥቂት ሰዎች ናቸው አልደረሳቸውም ማለት የሚቻለው። ወንዱም ሴቱም በእርግጥ በጣም በይበልጥ በጣም ልባቸው ተነግዞ የነበረው ሴቱ እህቶቻችን ናቸው። ወንዱ ይልቅ በጣም በስሜት ነበረ ተግቢራቸው እና ተቃውሟቸውን የሚያሰሙ የነበረው። ወንድሞቻችን ይፈቱ እና ዋ ዋ የሚል መልእክትን ያስተላለፉት ያው ከበራሪ ዋ ወረቀት ግን እያንዳንዱ እጅ ላይ ስለነበረች ያችን መፈክር ነበር እያሰማኝ ነበር። አብዛኛው በራሪ ወረቀት የበተነውና ያዘጋጀው አካል ይታወቃል? ምናልባት የሚያውቅ ያውቃል። ያው ማለት ያዘጋጀው ግን ይፋ ግልጽ የሆነ ነገር የለም። እስቲ ከይዘቱ ከዚሁ ከበራሪ ወረቀት ዋና ዋና ይዘት ካነበብከው ብታካፍለን። ወረቀቱ ያው አንደኛ የሚለው ህዝብ ይከበር፣ የህዝብ ድምጽ ይከበር፣ የታሰሩ ሙስሊም ወንድሞቻችን ይፈቱ፣ ምርጫ እኛን አይወክለንም የሚሉ ናቸው በከፊል ማለት ነው። የተሰማውን ተቃውሞ ያልተቀላቀሉ ዝም ብለው ዳር ቆመው የሚመለከቱ ሰዎች አልነበሩም ወይ? ነበሩ። ያው የክልሉ የሀገሪቱ የክልሉ ተወላጆች ማለት ነው። በሙስሊም በቃ ነው በቁጥር ራሱ መቁጠር የሚችላቸው የተወሰኑ ሰዎች ተቃውሞ ነበር። ተቃውሟቸው አዲስ አበባ ሄደው ለምን አያሰሙም ብለው የሚያረጉ የሚናገሩ ሰዎችም ነበር። ያው እያዳመጧቸው ፊትና ከመቀስቀስ ሌላ ወደ በሌላው ላይ ችግር ከመምጣት ከሚል ሰብር ያረጉ ወንድሞቻችን አሉ። ሁለተኛ ነገር ደግሞ የደህንነት አባላት ይህንን ተመልክተው ኋላ ሄደን እንይዘዋለን፣ ይህን ተመልክተው ዝም በል አሁን ይጨፈር ምናምን የሚሉ ብዙ ወንድሞቻችን ሰምተዋቸዋል። እና ያው እንዳሉትም ደግሞ ያው ነገሩ ህዝቡ ከተበታተነ በኋላ አብዛኛዎቹም ወደ መልካም ገብተዋል። አንተ እየተፈለክ ነው ተብሎ እየተደወለላቸው ያሉ ሰዎችም አሉ። የዛሬው የተቃውሞ እንቅስቃሴ ቀደም ሲል ሲካሄዱ ከነበሩት የተቃውሞ እንቅስቃሴዎች የሚለይበት ነገር ይኖር ይሆን? በጣም ይኖራል። ይሄ በደንብ በንግግር ራሱ የሚገለጽ ነገር አይደለም። እንደኔ ከሆነ ማለትም ያው ሌላውም ተመልካች እንዳየው ማለት ተደርጎም አይታወቅም። በጣም አጂብ በሆነ ሁኔታ ነው እንደዚህ አይነት ነገር ታይቶም ተሰምቶም አይታወቅ ነው በሀረር ከተማ። የ1433ኛው የኢደል አድሃ አረፋ በዓል የኢድ ሰላት እንዴት ነው የተሰገደው? የህብረተሰቡ ስሜትና ሰላማዊ የተቃውሞ እንቅስቃሴው ምን ይመስላል የሚለውን ለአድማጮች ቢያካፍሉልን። ብስሚላህ ራህማን ራሂም። በሀረር ከተማ አልሐምዱሊላህ በጣም በጣም ልዩ መሳጭ እና ሙስሊሙ ማህበረሰብ ወይም ኡማ ብቻ ዘንድ ሳይሆን በክርስቲያኑ ማህበረሰብ ቀልብ ውስጥ የገባ የኢድ ውሎ ነበረ። አልሐምዱሊላህ ኢዱ በመጀመሪያ በሰላም ነው ህዝቡ ወደ ስታዲየሙ በጠዋት የገባው። ልክ ስታዲየሙ እንደሞላ ወደ ሰላት ተገባ። ወደ ሰላት ከመገባቱ በፊት ግን የተቃውሞውን ይዘት የምታሳይ ጥቂት በራሪ ወረቀት በቢዝነስ ካርድ ስታይል የተሰራ ለህዝቡ ሲታገል ነበረ። የተቃውሞውን ይዘት የያዘች ናት እና እቺ ወረቀት የሚያድሉ የተወሰኑ አንድ ሁለት ወጣቶች ፖሊስ ለመያዝ ወደ ስታዲየሙ ልክ በሰልፍ ወታደሮች ማለት ፌዴራሎች ሲገቡ ህዝቡ በአንድነት ተነስቶ በተክቢራ ሲል ወዲያው ከስታዲየሙ ተመልሰው ወጡ። ከዛ በሰላም ተመልሶ ህዝቡ ቁጭ አለ። የአባሽ ተወካይ ወደ መድረክ ላይ ወጥቶ የሚናገር ካለ ህዝቡ እንደሚያስቆም የሚገልጽም ነው የተበተነችዋ። አልሐምዱሊላህ ህዝቡ በአንድነት ድምፁን ከሰላት በኋላ ልክ ኢማሙ ሰላቱን እንደጨረሰ ህዝቡ በተክቢራ ነው የጀመረው። ከዛ በኋላ በተክቢራ ከጀመረ በኋላ የተለያዩ መፈክሮችን አሰምቷል። ድምጻችን ይሰማ፣ የታሰሩት ይፈቱልን፣ ጥያቄዎቻችን ይመለሱ፣ ህዝብ ይከበር፣ እስላም ሰላም ነው፣ እኛ አንድ ነን፣
نزوم جمو لمنجست ماستنك كاي بميل وا بميل بزوك زيت الله كذا ولا زبون دزان تجازة كتا جيم وطو بحرر كتما لأنز نطب أمس كيلومتر اسكا تلنكو قدبابا إدراس ولت بمزور كتماون بتكبيرانا دمسات سنسما بطلع يمفكر موك أدرغو تالزبو منم سايلاي كتماون كنكنك بمادرجنا وزبون جدي بطام بزو نبرا بطام بزو اوكي عمزانيا بطلع يسلين عالو كنو تاتي وطاو نبرا انزو عمزان دي منغالاي بسبتابو نبرا ناتقامو بمناسا ماساب مسلم علون دموچاچن دمو بتصابو نبره بتام دتميلنا ثم سلام يونه تقاومو بماله ياسايت يسطوتنا الحمد لله دس بميلونيتا ياو كاستاديو موتو كتماوس لا اسكا چلنكو ادباباي لا 45 دقيقه يقوي يتقاومو سرعت نبره زاري اسالخ كصطتا غير بتيازه يتفطره شجر نبر وي በጣም ህዝቡ ከብዛት የተነሳ የሚለው ለራሱ በጣም በቃ አንድ ወጥ ነገር አልነበረም ብዛቱ ከተነሳ ማለት ከብዛት የተነሳ እና አልহামዱሊላህ ባትሩኒ ታናለቀው ካበቃ በኋላ ግን አሁን አንድ አምስት ልጆች ስርቤት ይገኛሉ የታሰሩ ምክንያት ያው ተቃውሞ አድርጋችኋል እና አንድ ደግሞ አስደርጋችኋል በሚልም ነው ግን ልጆቹ ያው እዛው ገቡስ ብስል ያሉ ናቸው እንጂ ጉዳይ የሚያውቁ አይደለም እኔም አሁን ቦታው ተገኝቼ ልጆችን ጠይቃቸዋለሁ እዛው ከታሰሩበት እንግዲህ አላህ ካለ ነገ እንደሚፈቱ ነው የተነገረን በተረፈ ምንም የተፈጠረ ነገር የለም ልጆችም ከመታሰሩ ውጭ እንጂ ምንም የሆኑት ነገር የለም አልሐምዱሊላህ በሰላም ነው የተጠናቀቀው ልጆችን ነገ እንደሚወጡ የሐረር የመምሪያ አላፊ ዛሬ አሳውቆናል ማለት ነው አድማጮች እየተከታተላችሁ የምትገኙት ከሬዲዮ ቢላል አማርኛ ቋንቋ ዝግጅት ክፍል የሚተላለፍላችሁን ልዩ የኢደል አድሃ አረፋ በዓል የመረጃ ማዕዳችንን ነው ወደ ቀሪ የኢድ ሰላት ድባቦች ቅኝት ከማለፋችን በፊት አንድ ማስተዋቂያ አድምጠን እንመለሳለን ዛሬ የ1433ኛው የኢደል አድሃ አረፋ በዓል በሻሸመኔ ከተማ መንገስታ እንደነበረው ለሬዲዮ ቢላል አድማጮቻችን ቢያስቃኙልን እሺ አ ቢስሚላህ ዛሬ የኢደል አድሃ አረፋ በዓል በአላህ ፍቃድ በጥሩ ሁኔታ ተከብሮ ነው የዋለው በተወሰነ ወጣቶች አው ከዚህ ፍጭት ምንቀሳቀሱ ወጣቶች ነበሩ እንደዛ ወጣቶች በዚህ ፕሮግራም ላይ መደረግ ያለባቸው የተቃውሞ አካሄዶች ምናምን ተናግሮበት ቢያንስ ከሮብ ከሰኞ ጀምሮ በማክሮበሱ ሹር አድርጎበት የቢጫ ወረቀት ማስጠንቀቂያ ካርድ እያንዳንዱ ሮብ ሙስሊም ህብረተሰብ እንዲተደርጎ ሁሉም መስጂድ የሚገኙ ሙስሊም ማኖች በአጠቃላይ ወደ አንድ ቦታ ተሰብስበው በተለምዶ ሞሂል ይባል አካባቢ ላይ የዜሮ አትም የአዳ መስጊድም የዜሮ ስድስትም እያንዳንዱ መስጂድ ተሰብስበው ሞሂል ይባል አካባቢ ላይ ተሰብስበው ከዛ በአንድነት የቢጫ ካርድ ያውለበለቡ ከሞቢል አንስቶ ቀጥታ እስከ ስቴዲየም ድረስ በተክቢራና ኮሚቴዎቻችን ይፈቱ ምርጫ ሙስሊሙን አይወክልም የመሳሰሉ መፈክሮችን የተናገሩ እንዲሁም ወደ መግቢያ አካባቢ ላይ ይህንን መንግስት ማቆመው ነገር ከሆነ ጉዳይ የተጀመረውን ነገር ማይተው ከሆነ የግል መሳል መጨረሻ አካባቢ ልክ ሲገቡ ስቴዲየሙ ለሰላት ዋ የሚል ደንትን መፈክር ነበረ ዋ እያሉ ነበር የገቡት ያው ኢንሻላህ በሰላቱ በሰላም ሁኔታ ተጠናቋል አብዛኛው ህብረተሰብ ያው አንዳንዶች እንደው ዛሬ በግል ሰግዶ ጀማው ሁለት ሶስት አራት ጀማ ነው የተደገረው የመጀመሪያ ዋና ሰዓት ካበቃ በኋላ የመፈክሩን ወይም ተቃውሞ እያሰሙ የገቡ መፈክር የገቡ ተማሪ ማነው ጀማው ራሱ አንድ ረካ አምልቶ የደረሰው ያው ሰግድን ከሰላት በኋላ ራሱ ኢማሙ ኹጥባ ልክ እንደተሰጡ በተቃውሞ ተግቢራ ሁሉም ኮሚቴዎቻችን ይፈቱ ቤታውና ሙስሊሞች ያወክለው የመሳሰሉ መፈክሮች ስለበቃ ሙስሊሙን እንደወክላል የሚባሉ መፈክሮች እዛ ቦታ ላይ በደማቅ ሁኔታ ነው በጣም በብዙ ሺዎች የሚቆጠሩ ሙስሊሞች ተገኝተውበት
قلبم تكفافلو يا ولد بلبة زم أست مستدين قدوس بكفتن يا ولد تكامو أدريقال زين تبعنا ولو كان له كأيد الفطر بولة تفر بولة تنو إذا تكامو بتكل ورب من كبه نتا تكامو كلام بولا كسلاس بحلام كان كمتو كسكر بدون ماشي متبو مسلم مالج يتكبر يا دلقو سكتلكو مسكت درس بأسفالت مازجاجا جميت أدرجو سفالتين زو ورس سكتلكو مسكت درس تكبر يا دلقو عون تكامو كم يسمو ورتلكو مسكت درس تملسو كلام بولا فبزو حزو مسلمو لو تبتنا معلو لك ذات لكو مسكتل لكتلنا نيو نازلات فرسو تكبياتون ترسو لك تلكو مسكتبو فزان بوالا بوليسو جاو بأدما بتاج بوليسو في دار متنا عملان بكا جان جابو نبقو على كفيت بشكرا كالو كتما بشكرا كون بانا تسلسلن مسكتا كذبان بوالا فزان بوالا حزو تبتنا ياولي ببكولي إن عندان نباتن شكام تاي كنبر نوري سمو كنبر عندما نجوتش منقلة يتعب جوتش عن البر ورسم يتنى برق لان رسوس تسوطيكي هل يما كله يسمات اللبنين بسلام كم يتعلى الربنين كن عندما نسوطش يتوسط جوتشن عندما نجوتش يتمتعلوا وعلى ما بتانيكم الدول كتبتنا بوحالا معنو كتبتنا بوحالا كمشكلو هزو هزو بجمان ترسو بمشكلة بابا سيبتا وليوية بيتو سيبتا عندما نجل سوطشن جوتشن يزو يمان تتمالو عندما نجوتشن يتوسطن جوتش بقدر مقدر جوتشن ከሰላት በኋላ በየቤቱ ከተበተነ በኋላ ህብረተሰቡ ህብረተሰቡ ዛሬ በጣም ተደስቷል። እንደኛ ተቃውሞ ራሱ የኢብሰላት ላይ ተቃውሞ በስለይ ፍጥር የአይደር ፍጥር ፕሮግራም ላይ ተቃውሞና ሰንበለን ትብሎ በቀልብ ተቀናጅተን ባለበት ነው አንዳንድ ሽማግሌዎች ይንገሩ ነገርተው ብሎ አስተን ብሎ የከሸፈብን ያን በእጥፍ መልኩ ካለፈው በበለጠ መልኩ ተቃውሞ ተፈላጊ ሆኖ አስፈላጊ ሆኖ መልኩ ስለተደረገ አብዛኛው ህብረተሰብ በጣም ተደስተው ዛሬ ይህ ተረፈረመ ሁሉም አልሐምዱሊላህ ያቀሙን ያህል ያለው ግለሰብ ዱዚያ አርቷል። ከዛም በኋላ ምስኪኖችም ያከፋፈለ ህብረተሰቡ ተቃበሉ። የቲሞች አሉ፣ የተቸገሩ እናታባቶች አሉ፣ አረጋውያን እንደዛ እንደዚህ ደግሞ የቲም ልጆችም እንደዚህ ባለሞተባ ሴቶቻቸውን እያስታወሱ ሰደቃ ሲያደርጉ ነው ያሉት። ምክንያቱም በዚህ ሳምንት ውስጥ ቀድሞ ጣዋ ደጎላችሁ ነበር ለህብረተሰቡ ያው ስታዱ ለጉርቤት ያሉ ምስኪኖችም እያያችሁ አስታውሷቸው የሚጣዋ ስለተደረገ ለህብረተሰቡ ህብረተሰቡ ይህንን ስገቡ ሁሉም በሰላም ቦርቶቦርቱ አድርገ እያከፋፈለ እንደነበር እኔ ጋር እስከ አስሳት ባለው ሁኔታ እያየሁ ነበር። እኔ እና በጣም ጥሩ ሁኔታ አለ ህብረተሰቡ ላይ ተደስቷል። በተለይ በዛሬ ተቃውሞ የኮሚቴዎቻችን የፈቱ ጉዳይ በተለይ ፕሮብለት ያው በቪኦኤ ለሰማነው ከሆነ ሚዲያ ላይ እዛ የመፍትያ ኮሚቴዎች ጣቢያ ማነው ፍርድ ቤት ባለመቅረባቸውና ፋይላቸው ተዘግቶ ግን ካሁን በኋላ የታሰረው እስር ወንጀል ስለመሆኑ ህገወጥ ስለመሆኑ ህብረተሰቡ በጣም ውስጡ ስላመሙ ይህ ተቃውሞ በጣም ደስ ያሰኘው እና ህብረተሰቡ በጣም ተደስቷል። ከስርዓት በኋላ የልቡን ትርታ የህዝቡ ልብ ትርታ በዛ የተረዳሁት እኔ ከአብዛኛው ሰዎች ማለት ነው። ይሄን ይመስላል። እንግዲህ አድማጮች በአዲስ አበባ መነሻ አድርገን የኢደላህራ አረፋ በዓል የኢድ ሰላት ስነ ስርዓት ምን ይመስል እንደነበረ በመረጃ ማዕዳችን ከሞላ ጎደል ለማስቃኘት ሞክረናል። ላለፉት 50 ደቂቃዎች ያህል አብረን ቆይተናል ማለት ነው በዛሬው የኢደላህራ የአረፋ ልዩ የመረጃ ማዕዳችን። ስለዚህ ተከትሎ የሚቀርብ ሌላ ፕሮግራም እንደማይኖርን ኮዲሁ እየጠቆምኳችሁ ነው መሰናበታችሁ። አብራችሁ የነበርኩት ሐሰን አሰፋ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ባሉ አሁንም በያላችሁበት የደስታና የሰላም እንዲሆንላችሁ እመኝላችኋለሁ። አብሪያችሁ የነበርኩት ሐሰን አሰፋ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ኢላሂ ያ ኢላሂ